በአይነቱ ልዩ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ ሐሙስ ግንቦት 25 በአዲስ አበባ የተቀበለው እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 2 ሚራክል አጥቢያ ይካሄዳል። በዚህ ልዩ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ያራግፉ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ድረስ ላቀው እናንተን በኃይል በስልጣንና በቅባት ያገለግላችኋል። ታዲያ ግንቦት 25 ከማለዳው 1 ሰዓት ጀምሮ በአዲስ አበባ ሳሪስ አቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት በመተገኘው የቤተክርስቲያናችን አጥቢያ በመምጣት ይህን ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሁኑ። ከቀባቱ ፍረት የተነሳ ቀንበር ይሰበራል። አንዊንቲንግ ቲቪ